የተሰጠኝ ኃላፊነት እጅግ ግዙፍ ነው። ከልባችን ካወራን ስለ ሀገር ጥቂት ሰከንዶች አግባቡናል። ቲሸር እኔ ማረገው ነገር እንዳለ ምንም ስለማይጠመው አሁን ትንሽ ነገር ካገኘብኝ አባረኝ። ሐሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን። ለብርቱ ከመታዘቀዝቅ ሳይ ንጋት ይታየዋል። ሶስት ጊዜ ማስጠንቀቂያ ተሰጥቷል። አሁን አራት ነው። መባረር ይኖርበታል። Why you are giving me the second offer while my project was ranked first globally? You are going to be the first to get this chance in Africa. ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል። ጩሂ። ውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ ማድረግ ህልም። መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው። ተመልሰሽ እንድትራመጂ አረግሻለሁ። ይህም እንደናንተ ነው ማለት ነው። ተስፋ የሚሸነፉ ሰዎች ንብረት አይደለም።